ተናስተልን ክብራን አድማጮቻችን ከአቶ አያሌው መንገሻ የቀድሞ የደነት ሹም በአገሩስ ደነት የአማራ የኦሮሚያና የቤንሻንጉል ደነት ጉዳይ ኃላፊ ሆነው ለረጅም ጊዜ ያገለገሉ ባለፈው ክፍል አንድ ቃለ መጠይቃችን በርከት ያሉ ጉዳዮችን አብራርተዋል። የሁለተኛ ክፍልና የመጨረሻውን ክፍል አሁን ይዘንላችሁ ቀርበናል። ከአጣዬ ጥቃት በኋላ በተከታታይ የመጡ ጉዳዮችን አንስተው በመጀመሪያው ክፍል ለማብራራት ሞክረዋል። ቀጣይ የኦነግ ሽኔ እንቅስቃሴና ይህንን ኃይል የሚደግፈው መንግስት ስልጣን ያዘው ኃይል ምን ሊያደርጉ ይችላሉ? በአማራ ህዝብ ወሰድ ያለባቸው ጥንቃቄዎች አሉ ከሚሉት ጀምሮ እግረ መንገዳቸው ማንሳት ያለባቸውን ጉዳዮች አንስተው ወገኖቻችንን ህዝብ ለማስጠንቀቅ ሞክረዋል። ባለፉት ያደረግናቸው ውይይቶችን የተለያዩ አስተያየቶች ደርሰውናል። የፕሮግራሙ አዘጋጅ አብተማ ሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ከአቶ አያሌው መንገሻ ጋር ያደረግነው ሁለተኛና የመጨረሻ ክፍል ቃለ መጠይቅ ያድምጡ። እንደው ከሱ ጋር ያያይዘው እንግዲህ አዲስ አበባ ዙሪያ ኦነግ ሽኔ ስልጣና እየወሰደ ነው፣ ህብረተሰቡ በከፍተኛ ደረጃ እያሸበሩት ነው፣ ለገጣፎ ደረሱ፣ እዚህ ደረሱ ይባላል። አሁን ያጣዬ ጉዳይ ከታየ በኋላ በተለይ ሰዎች ነገጣችን ምን ይሆናል የሚል ስጋት አለና እንዲህ አይነቶቹ የፖሊስ መግለጫዎች ሲወጡ ደግሞ የበለጠ በተለይ ዋና አላማቸውን ካልተረዳ ሰውን ፖሊስ እየሰራ ነው አሁንም ይጠብቀኛል ብሎ እንዲዘናጋ ያደርግም ወይ? የጠቅላይ ሚኒስትሩን መግለጫ እያይዘው በዛው ይመልሱ። አመሰግናለሁ። ይሄ ከለገጣፎ እየመጡ ነው ከምን እየመጡ ነው አይደለም፣ እዛው ውስጥ ናቸው ያሉት እኮ። እኔ እኮ ገልጫቸዋለሁኝ፣ ቀደም ሲልም በተለያየ ጊዜ ገልጫቸዋለሁ፣ በተለያዩ ሚዲያዎችም ቢሆን አሁን ከአንተም ጋር ቢሆን ገልጫቸዋለሁ። ወደ 200,000 የሚጠጋ ቄሮ የነበረ የአጭርና የረዥም ጊዜ ስልጠና እየተሰጠው ከፊሉ ጦር መሳሪያ ያለው ከፊሉ ገጀራና ጩቤ ያለው ከፊሉ ደግሞ ሌላ ትጥቅ የሚጠብቅ በተሰሩ ቤቶች ውስጥ የሚኖር በግለሰቦች በድርጅቶች ወይም በተለያዩ ሁኔታዎች የሚኖር ከፊሉ ደግሞ ቤት ተሰጥቶት ራሱን ኑሮን መስርቶ የሚኖር ግን እንደ ተጠባባቂ ጦር ወይም እንደ አካባቢ ህዝባዊ ሰራዊት ጥሪ ሲቀርብለት እርስ በርሳቸው በስልክ በሚደረግ ጥሪ ባላቸው ኔትወርክ ተሰባስበው የሚፈለገውን እርምጃ ለመውሰድ የተዘጋጁ ለዘረፋና ለግድያ ራሳቸውን ያመቻቹና ያዘጋጁ ኃይሎች አሉ። ከየትም አይደለም የሚመጣው፣ እዛ ውስጥ እኮ አለ፣ እዛ ውስጥ አለ። ለምሳሌ ጀሞ ላፍቶ አሉ እኮ እዛ በትልልቅ ህንፃዎች ውስጥ ተሰብስበው እያዩቸዋል፣ በጋራ እያበሰሉ ሲኖሩ አሉ እኮ። ለምሳሌ ራሳቸውን በገንዘብ ለመደገፍ በተለያዩ በአዲስ አበባ ከተማ ዙሪያ በተሰሩ ቤቶች፣ የግለሰብ ቤቶች፣ የድርጅት ቤቶች ከተሰሩ በኋላ ቤቶቹን ራሱ እኛንን የምናከራይ በሚል ተከራይ በሚመጣ ጊዜ እነሱ አከራይ፣ እነሱ ገንዘብ ተቀባይ፣ እነሱ ሁሉም ነገር ከሆነው እየኖሩበት ነው። በመሰረቱ አሁን አዲስ አበባ እኮ ህብረተሰቡ ዝም ካለ ባለፈው አስፋልት እየቆረጡ ከጎጃም እንዳትሻገር ሲሉ ነው የኖሩት። ከሰሜን ሸዋም እንዳትመጣ እያሉ አውቶቡስም እንዲመለስ አድርገዋል። በዓለም ተፈጽሞ የማይታወቅ ተአምር ግፍ እና ሱዳኖች፣ ወደ ሱዳኖች ስንሄድ እንደዚህ አያደርጉንም፣ ወደ ግብፅ ስንሄድ እንደዚህ አያደርጉንም። እነዚህ ናቸው እንደዚህ የሚያደርጉን ለኛ። እና ይሄ እየተፈጸመ ባለበት ሁኔታ ከሌላ ቦታ ይመጣሉ ብሎ መጠበቅ አያስፈልግም፣ ከውስጡ ነው። ግን እነዚህን ሰዎች ይህን ኃይል ራሱ እኮ አብይ አህመድ ተናግሯል። እኔ ጉዳት የደረሰብኝ መስሏቸው ከጫንጮ፣ ከስሉልታ፣ ከሰንዳፋ እና ከለገጣፎ፣ ከገላን፣ ከደብረዘይት፣ ከዱከም፣ ከአቃቂ የኦሮሞ ወጣቶች እኮ ከሰበታ ሁሉ በአንድ ጊዜ ተለቃቅሞ ወደ ከተማ መጡ። ደህና ነኝ ስላቸው ተመለሱ። አየሁ ምን ያህል ጨቅላ ሰው እንደሆነ እና እኔ ብሞት 100,000 ሰው ያልቃል። ሲያስፈራራ ነው ስልህ ነው ለሁሉ ልክ ነው። ይሄም ብለዋል ያን መፈንቅለ መንግስት ብለው ወታደሮች የመጡ ጊዜ 93,000 ህይወት ያልቃል ብለው ብዙዎችን በሀገር ሰላም እንዴት እንደዚህ ይናገራሉ የሚል ድንጋጤ የፈጠረበት ሁኔታ ነበር። አሁን እያን እያደርን የምናየው እንግዲህ እሱን ነው። እና ሌላው ስለ ምርጫው እንግዲህ ዲሞክራሲያዊነት የግድ ያስፈልጋል ብለው እሳቸው የሚመሩበት ገዢው ፓርቲ በተለይም የኦሮሚያ ብልጽግና ፓርቲ ዛሬ ይህን ሁሉ ስራ እየሰራ ያለ በዋናነት አንድም ተፎካካሪ ፓርቲ ወይም እነሱ ተፎካካሪ የሚሉት ተቃዋሚ ፓርቲ በኦሮሚያ ክልል ሳይኖር ምን አይነት ምርጫ ነው፣ ምን አይነት ዲሞክራሲያዊ ምርጫ ነው የሚደረገው? እና ይህን ምርጫ ደግሞ እንደው ለሀገሪቱ በሰላም እንድትቀጥል ወሳኝ አድርገው ትላንትና ህወሓትን ሀሰተኛና የተጭበረበረ ምርጫ ያደርጋል፣ በዚህ መንገድ ምርጫ የለም ሲሉ የነበሩ ሰዎች ዛሬ ተገልብጠው አዲሶቹ ገዢዎች ደግሞ ያደሩ ወገኖች ልክ እሳቸው የሚናገሩትን
የአገር ተቆርቋሪ አድርጎ የማቅረብ ሁኔታ አለና ልክ እንደው ሌላው ህዝባዊ ተቃውሞ ምኑ አገር እንደሚያፈርስ አድርጎ የሚያስቡበት ሂደት አለና ይሄ ሁሉ ሰው የተጨፈጨፈ የሚቀርበውን ተቃውሞ ከዚህ ጋር ለማያያዝ ይመክሩትና የሳቸውን የምርጫ አስተያየት እንዴት ያውታል? በመሰረቱም አሁን አብይ አህመድና አገኘው ተሻገር ሁለቱም ያስጨነቃቸውና የሰጡት መግለጫ ቢኖር ስለምርጫው በሰላም ስለመጠናቀቁ ነው እንጂ ስለ ተጨፈጨፈው ያማራ ህዝብ ስለወደሙ ከተሞች ስለተቃጠለው ሀብት ንብረትና ተስፋ ስለጣው ያማራ ህዝብ አይደለም። እነሱን ያስጨነቃቸው ምንም ኮሽታ ሳይሰማ ባለም አቀፍ ደረጃ ሳይታወቅ ምርጫው ተከናውኖ ህጋዊ የሆነው ኃይል ህጋዊ ሆኖ ጭፍጨፋውን በረቀቀ በበዛ መልኩ ማከናወን እንዲችል ፈቃድ እንድንሰጠው ብቻ ስለተፈለገ ነው። ስለዚህ ምርጫው የሚያመጣድቅ ብቻም አይደለም። ትናንትናም ቢሆን ኦሮሚያ ውስጥ እኮ ያለፉት አምስት ምርጫዎችም ቢሆኑ ህገወጥ ነበሩ። አባዱላና ወርቅነህ ገበየሁ እኮ ኮረጆ ይዘው ሲሮጡ የነበሩ ናቸው። በ1997 ኮረጆ ይዘው ሲሮጡ አባዱላ አርሲ ሄዶ ነው ኮረጆን በመኪና ጭኖ ይዞት የመጣ። የሌሎችን ሁሉ ድምጽ ራሱ ላይ ተመልከት ወደ ማልከ ወርቅነህ ገበየሁም እንደዚህ ይዞ ነው ሲሮጥ የነበረው ከሻሸም። ሌሎችም እንደዛው ነው። እና ያለፉት አምስት ምርጫዎች ያልተሳኩበት በአሁኑ ጊዜ ምርጫ ይሳካል ብሎ ማሰብ አንደኛ ተፎካካሪ የፖለቲካ ድርጅት በሌለበት የለም። ኢትዮጵያ ውስጥ ላለፉት 30 አመታት የተለየ የፖለቲካ ድርጅት የለም። የፖለቲካ ድርጅቶችን ራሱ መንግስት የሚፈጥራቸው ናቸው፣ ቡድኖች ናቸው። ግለሰቦቹ የሥራ መስክ አርገውት፣ የስልጣን ምንጭ አርገውት፣ የገንዘብ ምንጭ አርገውት የተሰባሰቡ ናቸው። መንግስት እጁን ያላስገባበት ማንኛውም የፖለቲካ ድርጅት ኢትዮጵያ ውስጥ እውን አይሆንም። በመጀመሪያ ለፖለቲካ ድርጅቶች እውን መሆን ወይም መፈጠር ወይም ህጋዊ እውቅና እንዲሰጣቸው ከምርጫ ቦርድ ህጋዊ እውቅና እንዲሰጠው ካስፈለገ በመጀመሪያ ስብስቡ እነማን እንደሆኑ በደህንነቱ መጠናት አለበት። ስም ዝርዝርና ታሪካቸውን ያቀርባሉ። 1000 ሰዎች ሊሆን ይችላል፣ 10000 ሰው አስፈርሞ ሊቀርብ ይችላል። ያ ፖለቲካ ድርጅት እነማን ናቸው መሪዎቹ በመጀመሪያ ይያዛል። መሪዎቹን መልምለው እስኪጨርሱ ድረስ ፈቃድ አይሰጧቸው። መሪዎቹን መጀመሪያም መልምለዋቸው ከሆነ ቀሪዎቹም መልመላቸው እንዲፋጠን ተደርጎ ፈቃድ ይሰጣቸዋል። ስለዚህ ከመንግስት እውቅና እና ፍላጎት ውጪ የሚወጡ የተለየ ራዕይ ያላቸው የፖለቲካ ድርጅቶችና የፖለቲካ ድርጅት አባላትና አመራር በኢትዮጵያ ውስጥ መኖር አይችልም። መኖር ስለማይችል እኮ ነው እስክንድር የታሰረው። መኖር ስለማትችል እኮ ነው ሴቶችም የታሰሩት። እንግዲህ ከባልደራስ ጋር ተያይዞ የታሰሩት እነዚህ ሰዎች ኦህዴድ በጨፈጨፈ እነዚህ ንጹህ አማራዎች ታሰሩ። ኦህዴድ በጨፈጨፈ በ2011 እና በ2012 ሲጨፈጭፍና ሲያስጨፈጭፍ ለክስ ያልቀረበ ጆሃር መሐመድ እና በቀለ ገርባ ምርጫው ሲመጣ ግን ታሰረ። ከዚያ ከሚዘፍን ልጅ ጋር ምንም ግንኙነት የላቸውም እነዚህ ሰዎች። ወንጀለኞቹ ታውቀዋል፣ ለብቻ ታስረዋል። የሚያስጠይቅ አንዳችም ነገር የላቸውም። ትልቁ ነገር ግን አንድ ሚስጥር አለ ልንገር። እኔ ከ2012 ጀምሮ ታስቦበት ይሰራ የነበረ በደንበቀ መኮንን እና በአብይ በኩል ታስቦበት ወደ ታች ወርዶ ግለሰቦች ተደራጅተው ጆሃርን እና በጆሃር ዙሪያ ያሉ ሰዎችን በመምታት እነሱን በማስወገድ አማሮች የፈጸሙባቸው ወንጀል ነው በሚል አማራው ላይም አሰቃቂ እርምጃ ለመውሰድ ታስቦ የተከናወነ የፖለቲካ ድርጅት እንቅስቃሴ ነበረ። ራሴ የማውቀው ከዚያ በኋላ በዛ ውስጥ ያሉ ሰው አካሎች ነው። ጆሃር ብቻ ሳይሆን ከጆሃር በላይ ትልቁን ወንጀል እየፈጸመ ያለው ደመቀ፣ በቱና አብይ እያሉ ለምንድን ነው በዚህ ሰውዬ ብቻ እርምጃ የሚወሰደው? መጥራት ካለበት ሁሉም መጥራት አለበት በሚል ባለመግባባት የከሸፈ እና ለስኬት ያላበቁት እንቅስቃሴ እንደነበር አውቃለሁ። አንድ ትልቅ ነገር ንገር እና እኔም ድምፅ ይሄ ዝም ብሎ አብይ ከሚናገራቸው ውስጥ ከ90% በላይ ፍሬ ያላቸው አሉ። አንደኛ ፍሬ ያለው ፐርሶናሊቲ፣ የመሪ ኤቲክስ፣ የመሪ ብስለት አለመኖር ችግር አለ። ለምሳሌ አንድ ጊዜ ሲጠየቅ ኢትዮጵያ እንዴት ነው የመሪ ችግር አለ ይላሉ፣ ደግሞ ኢትዮጵያን ለመምራት ደግሞ ምን ያህል የተለየ እውቀት ያስፈልጋል አለ። አየኸው፣ ከበረት ጎትተው አምጥተው ያስቀመጡት ፍጡር እንግዲህ ተመልከት፣ ኢትዮጵያን ለመምራት ምክንያቱም እየሞተም ለቀጥ ብሎ የሚኖር ፈሪና አደርባ አጨብጫቢ የሆነ ህዝብ እንዳለ አይቶታል። ሳያውቁት ከመለኮት የተላከ ህብስተምና አድርገው አጨብጭበውለታል፣ ሰግደውለታል፣ ጫማውንም ልሰውታል። ስለዚህ ይህን አይነት የወረደና ስብዕናው የተጎሳቆለ ህብረተሰብ እየራበው
ከሃመት በኋላ ያልፈልኛል ብሎ በመስዋዕት የሚኖርን ህዝብ ይያየ ለምን አይናቀው? ስለዚህ አብይ አህመድ በመሰረቱ አሁን ሲናገር የሰማው ስለ አብይም ሆነ ይሄ አገኛው የተባለ ሰው ሲናገር የሰማቸው ነገሮች በሙሉ ስለምርጫ ብቻ ነው። ስለምርጫ እንጂ ስለአለቀው ህዝብ አይደለም። እንጂ ሰላማዊ ሰልፉ ምንድነው አንደምታው? ምንድነው ፍላጎቱ? ወጣቶቹ ምን ይፈልጋሉ? ምን መልስ እንመልስላቸው? አላሉ። ምን መልስ እንመልስላቸው ብለው የመደለያና የውሸት ቃል የሚመጡት ሰልፉ ተጠናክሮ ወደፊት ሲቀጥል አቅጣጫቸውን ቀይረው ይመጣሉ። ኦ ተሳስተን ነበር ሳናውቅ ለካ ህዝብ በደለናል አሁን ሪፎርም ልንሰራ አስበናል እና ትልቅ ስህተት ተሰርቷል ለወደፊቱ ኢትዮጵያን ወደ ከፍታ የሚያወጣ ኢትዮጵያዊ ሱስ መሆኑን በርግጥ የሚያረጋግጥ ተግባር እንሰራለን ላለፉት ስህተቶች ይቅርታ እንጠይቃለን ምናምን ብለው አሁን ነገ ተመልሰው ሲንበረከኩ ታያቸዋለህ ዛሬ ግን ፈርተው ራሳቸው ፈርተው አሁን አይተዋል እንግዲህ አብይን በሚካፍም በምንም ተውቦ ይወጣ የነበረ ሰው ዛሬ ከንፈሩም ደርቆ ፊቱም የሬሳ ፊት መስሎ ደንግጦ ነው የወጣው ድንጋጤ አለ ድንጋጤ እንግዲህ ተፈጥሮ ነው ፍርሃትን ፍርሃት የማንኛውም ሰው ነው ግን ፍርሃትን ዋጥ አድርጎና ችሎ ተግባርን መፈጸም ባህልን ይጠይቃል በታክስ በተነሳ ቁጥር እጁን ከሚሰቀል አካባቢ የመጣ ጀግና ለመምሰል የምትሞክረው አይነት ነገር እንዲህ አይነት ነገር ሲከሰት ያጋልጣል ለምሳሌ የትግራይ ጦርነት ሲጀመር ወጥቶ ሲናገር ቃላቱን ጠፍቶበታል ተንተባትቧል ያ ሌላ ጊዜ ይናገረው የነበረው ንግግሩ ሁሉ እንትም ብሏል ተደናግጧል እና ይሄን ለሁለተኛ ጊዜ አይቻለሁ እና አትደናገጡ አለ አትደናገጡ ራሱ ደንግጦ አትደናገጡ ምንድነው ያስታወሰኝ መሰለ ይሄ ቀደም ሲል በደርግ ጊዜ ጦርነት ውስጥ እንግዲህ የተወሰነ ጦርነትም አይቻለሁ በኤርትራም ግንባር በሌሎችም አካባቢዎችና ጦርነት ውስጥ አንድ ፈሪ የሆነ አለቃ ሲኖር ኮሎኔል ጀነራል ሊዮን ይችላል ጦርነቱን የራሱ ሰራዊት ያለቀበት የውጊያ ብቃት ወይም ደግሞ ያመራር ችግር ተፈጥሮበት የመሬት አያያዝ ችግር ወታደራዊ አቅም ከፍ ብሎ የመጣ መሆኑ ሲረዳ አይዞ አንበሳይ ነብሮ ጀግናው ምናምን ይላል ያንን ሲሰሙ ህዋቶች ህዋትም ሻቢያ በቃ ይሄ ሰራዊት ሊፈረጥጥ ነው ማለት ነው እንደዚህ ከጀመረ ይል ነበር ይሄ የተለመደ ነበር ብዙ ማሳውሳቸው እና ኮሎኔል ረጋሳ ምናምን የሚባሉ ሰዎችን እንደዚህ አሳውስ ነበር እና አብይም እንደዛ ነው ራሱ ደንግጦ አትደንግጦ ይላል አትደንግጦ ሌላው እንኳን አይደነግጥም ስለማይደነግጥ ለጥይት ደረቱን ሰጥቶ ነው የተፋለመው የተሰለፈው ደግሞም ይቀጥላል ትግሉ ስለዚህ አንደኛ ደንግጦ አትደንግጡ የሚለው አባባሉ ዝም ብሎ ነው ሌላው ዳ ነፃነትን አይጠይቅም አርፋችሁ ቁጭ በሉ ተመልከት ቦካሳና ኢዲያ ምን ያልኩ ያለ ምክንያት አይደለም ደሞ ህዝብ ምን ያቃል አርፈ ቁጭ በል አይ በልመና የሚኖር ሀገር ውስጥ የተፈጠረ ህዝብ ስለ ዲሞክራሲ ምን አስጨነቀው አይዮ እና አመጹ የምናውቀውና ምንም ለውጥ የማያመጣ ጊዜያዊ ጩኸት ነው አዎ ያወቀው አመጹን ያለፈውን አመጽ ያወቀው ያማራ ህዝብ አመጾ ደረቱን ለጥይት ሰጥቶ ጎንደር ባህር ዳር ዳንግላ ፍኖተ ሰላም ወልዲያ ደሴ አዲስ አበባ ሌሎችም አካባቢዎች ያንን ሁሉ መከራይቱ እንደሌሎቹ ድንጋይ እየደረደረ ሳይሆን ተታክሶ ለዚያ ድል በቅቶ አዎ ንጉሱ ጥላሁን የዷን ዳርጋቸውና ደመቀ መኮንን በችሮታነት የጅ መንሻ ያማራውን ድል አስረከቡት ስለዚህ በሄድም ነገ የሚያስረክቡን ድርጅቶችና ግለሰቦች ስላሉ ስልጣኔን ስለማለቅ በርካታ ባንዳ ስለአለ አልሸበርም አመጹ የሚቀለበስ ነው እንደማለት ነው አሁን ግን አይደለም አመጹ አሁን አይቋረጥም አሁን አመጹ በተለያየ መንገዶች እናስቀጥለዋለን በተለያየ መንገድ በራሳችን ኃይሎች ወደፊት በመንገልጻቸው ምጻታ ማራ ንቅናቄ በሚባል በአገር ውስጥ በሚንቀሳቀስ የታጠቀ ኃይል ጭምር በራሱ ጦር መሳሪያና ከመንግስትም ሆነ በልዩ ልዩ መንገድ ከታጠቀው በመከላከያ በልዩ ኃይልና በተለያየ ኃይላችን ተመስርተን በህዝባችን ተመስርተን በአማራ ክልል ውስጥ ልንገር በአማራ ክልል ውስጥ ከ121000 በላይ ባለ ጦር መሳሪያ ባለበት ምድር ውስጥ እንኳን የሱን አንድ ጥይት ሳይተኩስ የሚሸሽ ሰራዊት ቀርቶ ሌላውንም ማንበርከክ የሚችል ብቃት ያለውና ወኔ ያለው ህዝብ ይዘን ነጻነታችንን መጎናጸፋችን አይቀርም እና ይሄ አመጹ ምንም አያመጣም ያለው አባባል ተሳስቶ ነው ሌላው በፖሊስና በመከላከያ ተቀጥራችሁ እንድትሰሩ ጥሪ ስናቀርብላችሁ አርፋችሁ ተቀምጣችሁ ዛሬ በፌስቡክ በተደረገ ቀስቀሳ ተነስተታችሁ ሽብር ተፈጥራላችሁ አለ ይሄንን ያላቸው እነማንን መሰለ በፖሊስና በመከላከያ ተቀጥራችሁ መሞት ነበርባችሁ ያላቸው በ2011-12 በኦሮሚያ በትግራይ በደቡብ በኦጋዴን ወይም በሶማሌ ዩኒቨርሲቲዎች እንዲሁም በአማራ ክልልም ባንዳ በሆኑ የዩኒቨርሲቲ ፕሬዝዳንቶች የተባረሩ ከ67000 ተማሪዎች በላይ እነሱን ወታደርና ፖሊስ አርጎ
አንድም ለማስገደል ሁለትም ስራ ሲያጡ እንዳያምጹበት አፋቸውን ለማዝጋት በማሰብ የተናገራትናት። ስለዚህ አማራ ከዩኒቨርሲቲ እየተባረረ እነሱ እየተማሩ ከዩኒቨርሲቲ እየተማረረ የነሱ ወታደር ሆኖ እንዲያገለግል ሰሞኑን አንድ የኦዴድ ካድሬ እንደተናገረው አማራ ወታደር እንጂ ብሔር አይደለም እንዳለው ወታደር ሆነ እንድናገለግለው ከማሰብ የንቀት ምንጭ ነው። ስለዚህ አንዱ ይሄ ነበር። በሌላ በኩል በፌስቡክ ጥቂት ቁጥረኞች ጩኸት ስርዓቱን ምንም ሊያረጉት አይችሉም ብሏል። አይ የፌስቡክ ጩኸት አይደለም ከፌስቡክ ያለፈ እንቅስቃሴ ውስጥ መሆናችንን አለመረዳት ነው። ከፌስቡክ ባለፈ በህብረተሰቡ አምሮ የተተፋ መንግስት መሆኑን አለማወቅ ነው። ተስፋ የቆረጠ ህዝብና መኖር የማይፈልግ ህዝብ መሆኑን አለማወቅ ነው። ተስፋ የቆረጠ ህዝብ ደግሞ መሪዎቹን ይበላል። መሪዎቹን ሲበላ ያማራ ልጆች በቤንሻንጉልና በኦሮሚያ እየታረዱ ስጋቸው እንደተበላ ሁሉ ያን ጊዜ እሱ እንደ ጋዳፊ እየተጎተተ ሲያዝ ምህረትም አይኖርም። በ2011 እና 12 ከ6000 በላይ ቄሮ አትራናል ብሎ የለቀቀውን 30 የሚሆን ዩኒቨርሲቲ ተማሪ ደግሞ አስረህ ማሰቃየት እና 53 ሰዎች አትራናል ይያለ የፖሊስ ጩኸት ይሄ የትም የሚያደርስ አለመሆኑን ነው የምትረዳው። እዚህ ጋር እንደው ከመጣቀላችን በፊት በተለይ ትግሉ እንዴት ይቀጥል መንግስት እንግዲህ ትግሉን ለመረበሽ በተለይ ባህር ዳር ላይ ታየው ነገር በሌሎችም ከተሞች ወደፊት ለማድረግ እንቅስቃሴዎች አሉ። በከፍተኛ ደረጃ ባለፉት ጥቂት ወራት በፌደራል ፖሊስ ኮሚሽን ኮሚሽነር ትዛዝ የኦሮሚያ ልዩ ኃይል አባላትም በከፍተኛ ቁጥር በሚባል ደረጃ ወደ ፌደራል ፖሊስ እየገቡ ነው ለምርጫው ጸጥታ ለማገዝ የሚባል ነገር አለ። ይሄ እንዴት ነው የሚታየው የሚል ነው። በሌላ በኩል አሁንም አብይን ለኢትዮጵያ ተቆርቋሪ አድርገው ማቅረብ የሚፈልጉ እሱ እግር ስር የተነጠፈ ኃይል አለ። ሌላውን ብሔርተኛ ብሎ ይከሳል። ነገር ግን እዚህ ከተማ ሲቃጠል፣ ንጹሐን ሲጨፈጨፉ አጀንዳ ለማስቀየር ጣቱን ከመቀሰር ውጪ ኢትዮጵያዊነት እነሱ አፍ ላይ ነው ያለውና ይሄ ኃይል ዛሬም በግብጽ ስም፣ በሱዳን ስም፣ በውጭ ኃይሎች ስም በኢትዮጵያዊነት ስም አማራ የተጨፈጨፈ እንዲቀጥል ሌላው አንገቱ እንዲደፋ ከዛ በኋላ ሀገር እንድትፈርስ ለዚህ ኃይል ተባባሪ ሆኖ በሌላ በኩል ደግሞ ራሱን የሞራል የበላይነት ያለው ራሱን ለሀገር አሳቢ አድርጎ ለማቅረብ የሚሞክረውን ኃይል በአንድ በኩል እንዴት ያውታል፣ በሌላ በኩል ትግሉን እንዴት መቀጠል ይቻላል? አሁንም በሰራዊቱም በሌሎችም በማንኛውም ደረጃ ያለ አማራ በአጣዬ ላይ የተፈጠረው ነገር፣ በቤንሻንጉል የተፈጠረው ነገር፣ በሌሎች አካባቢ የተፈጠረው ነገር ነው እየሆነ ያለው። ከማሽ አሁን ሴዳል ላይ የቀበሌ አመራር፣ የተለያዩ ኃላፊነት ያላቸው ሰዎች፣ መንግስት ቢሮ ውስጥ ይሰሩ የነበሩ፣ ጤና ጣቢያ ይሰሩ በሙሉ ነው እንግዲህ የጨረሷቸው። የተረፈው ነው ቀደም ሲል እንደጠቀሱት የተሰደደው እና አጣዬ ላይ የሆነውን ነገር እናውቃለን። ይሄ ባለበት ሁኔታ ውስጥ መንግስት አለ ሰላም አለ ብሎ መቀመጥ ይቻላል? እንደው ጣትን የውጭ ሀገር መንግስታት ላይ ብቻ በመቀሰር አሁን በኢትዮጵያ ውስጥ ያለውን ችግር መፍታት የአብይ አህመድ አስተዳደርን ስልጣን ማስቀጠል ይቻላል ወይ? በፍጹም አይቻልም። አንደኛ አሁን የግብጽ ጉዳይ የሱዳን ጉዳይ የኛ ጉዳይ አይደለም፣ የእነሱ ጉዳይ ነው። በሚስጥር ሲወያዩ መሬትም ሲሰጡ ከእኛ ጋር አልመከሩ። ችግሩም ሲመጣ እኛ ጋር ሊመክሩ እኛ ልንሸከመውም አንችልም። እንዲያውም አማራ ክልል ውስጥ መጥተው ግን የኦሮሚያ ልዩ ኃይል ስጋችን እያስበሉ ደማችን እያስጠጡ አይተሃል። በሰባራ ቀል በፎሌ እንዴት አድርገው የአማራን ድል አንጠፍጥፎ ደም አንጠፍጥፎ እንደሚጠቃ እና ሱዳኖች አይሻሉንም እንዴ? ማንም ይምጣ ሱዳኖች 45 ኪሎ ሜትር ሲገቡ መቼ ለመከላከል ሞከረ? በፈረመው መሰረት አጸደቀላቸው፣ ዝም አለ። የአማራም ህዝብ ስለዚያ እንኳን ጥያቄ አላነሳ፣ ዝም አለ። የጎንደር መሬት ስለሆነ ምክንያቱም ወለጋ አይደለም አያ አርሲ ባሌ አይደለም አያ ሶማሊያ ኦጋዴን ክልል እኮ 7 ቀበሌዎች ይገባኛል ብሎ ጦርነት ያነሳ ኦህዴድ ነው። በሺዎች ያለቁ ኦሮሞዎች፣ በሺዎች ያለቁ ሶማሌዎች የተፈጠሩበት የዛሬ 2 ዓመት ለ7 ቀበሌ። አየህ እዚህ በአፋር የሚደረገው የከረዩና የአፋር ግጭት የሚታወቅ ነው። ከሲዳማ ጋር የሚደረገው የተወሰኑ ቅራኔዎች የሚታወቅ ነው። ለነገሩ ሲዳማን ለማጠቃለል ሁሉም ነገር ፕሮሰሱ እየተጠናቀቀ ያለ ነው። ምክንያቱም ቦረና ከሲዳሞ በታች ነው። ከሲዳሞ በታች በወፍ በረር ቦረናን ኦሮሞ ማድረግ ስለማይቻል የግድ ሲዳሞን በማጠቃለል ታላቋን ኦሮሚያ ከመገንባት አንጻር አይነተኛ ሚና እየተጫወቱ ነው። በዚህ ረገድ እነ ወርቅነህ ገበየሁ እዛው ይርጋለም አካባቢ የተወለደ በመሆኑ እና ሲዳምኛም ስለሚችል ከፖለቲከኞቹ የሲዳማ ፖለቲከኞች ጋር የሰራው ነገር ካለፉት 7-10 ዓመታት በፊት ጀምሮ ትልቅ ስራ ትልቅ ውጤት አለው። ከዚያም ጆሃር ከዚያም ሽመልስ ይሰሩት የነበረው የፖለቲካ ስራ። ስለዚህ እኔ ወንድም በአጠቃላይ ከዚህ በኋላ በግብጽ፣ ከዚህ በኋላ በግድቡ፣ ከዚህ በኋላ በሱዳን እያመካኙ ህዝብ እየጨፈጨፉ
ህዝብን በድህነት ይያማቀቁ ህዝብን ይያፈናቀሉ መከተል መኖር አይቻለም። ስለ ግብጽ እና ስለ ሱዳን ካስጨነቃቸው እነሱ ራሳቸው ይዋጉ እነሱ ራሳቸው ይከራከሩ። ያማራ ህዝብ ከዚህ በኋላ መዋጋት ያለበት ከኦህዴድና ከኦነግ ጋር ብቻ ነው። ጣላቱ ይሄ ነው አሁን ያለው። ትናንት ከትናንት ወዲያ በንሻንጉልስ እየጨፈጨፉን በበንሻንጉል ልዩ ኃይልና በኦሮሚያ ልዩ ኃይል የትግራይ ተጽኖ ነው ይላል። የትግራይ ተጽኖ ትግራይ በራሱ ውጥረት ውስጥ የገባ አካልና ህዝብ በምን ሂሳብ ነው በንሻንጉል ውስጥና ወለጋ ውስጥ የማስጨፍጨፍ ተግባር የሚፈጽም? የትግራይ ህወሓት እኮ በነበረ ጊዜ በአመት ምናልባት 100 ሰው ይገደል በአመት። አሁን እኮ በአመት ምናልባት 10,000 ሰው ነው እኮ የሚገደለው በአመት እንዴ! እና ምን ያገናኘዋል? ስለዚህ ወደ ዋናው ነገር ልሄድልህና ይሄ አገኘው ተሻገረን ቀደም አላየውቱምና አገኘው ተሻገር ለምሳሌ መከላከያችን እየሰራ ነው። የኛ ማዋቀር በጥሩ ሁኔታ እየሰራ ነው። በጥሩ ሁኔታ መስራት ማለት አማራን መጨፍጨፍ መጨረስ ነው። በሌላ በኩል ከ5000 በላይ ተፈናቃይ አማራዎችን ተሸክመናል አለ። ሸክምስ እሱ ነው ሸክም ያማራ ሸክም ምንም ሳያቅ የተወዘፈበት ሸክም የጠላቶች መጋጃ ሆኖ የጠላትን ምርዝ ተሸክሞ አምጥቶ የሚያረግፍ ሸክም ተመልከት። 500,000 ሲፈናቀል ተኝቶ ያደረ እንዲያውም ለተፈናቃዮቹ እንደ ሸክም የተመለከተ ሸክም ገለጸ። የሚያስደንቅ ታመር ነው ተመልከት። ያቀረበው ስታቲስቲክስ ባለፈውም እኔ ካቀረብኩት ጋር የሚዛመድ ሌላ 50,000 አማራ አለ። በዚህ አመት ውስጥ 50,000 አማራ በጅማ ዞን ውስጥ ለቡና ለቀማና ለተለያዩ ስራዎች ለቀን ስራ ሄዶ ሰርቶ የተመለሰበት ሁኔታ አለ። በደባልነት የራሱ ሀገር ባይሆን በደባልነት በቦታው ተገኝ ተመልከት። እንግዲህ ተመልከት የራሱ ሀገር እንዳልሆነ በሱም አምሮ ውስጥ ተቀብሎት አዲስ አበባ በተሰጠው ኮንዶሚኒየምና መኖሪያ ቤት እንዲሁም ደግሞ ቦታ ራሱን ሽጦ በስልጣን ለመቆየት በስልጣኔ ባፈነግጥና በወጣ ደግሞ ማንንም አይመረኝም በሚል ተመልከት። አማራ ጅማ ሀገር አይደለም በደባልነት ሂዶ ግን እዛ ሰርቶ ተመልሷል በሰላም እኮ። ኦሮሚያ እኮ ለአማራ ህዝብ እኮ በጣም አሳቢ ህዝብ ነው አለ እኮ ቅድም ሽመልስ አብዲሳ ከተናገረው በላይ ለኦሮሞ ተቆርቆሮ የሚናገር መሽገር ሰው ነው። እና አሁን እንዲህ አይነት ስብዕና ነገ ይሞታል በራሱን በውስጡም ባለው በሽታ በልዩ ልዩ ችግሮች ነገ ይሞታል። ለነገሩ እንዳሳማ በልቶ እንዳሳማ የሚሞት ሰው ስለሆነ የሱ መሞትም መኖርም ብዙም ትርጉም ያለው አይደለም። እና ብልጽግና ለአፍሪካና ለዓለም ጠቃሚ ነው የሚል እና በጣም ማፈሪያ በጣም ምንድን ነው መሰለ አርሶ አደሩን እየሰበሰበ ስለሆነ የሚናገረው፣ በሌላ በኩል ፊደልም ቆጠርኩ የሚለው እያጨበጨበ ስለሆነ የሚያዳምጠው፣ በተማሩ ሰዎች ዘንድ ምን ያስተቻል ምን ያስከትላል ብሎ እንኳን ሳያስብ ብልጽግናን ከተከተለ የአፍሪካም የአውሮፓም ማን ነው የዓለምም ህዝብ በጣም ተጠቃሚ ይሆናል። ደግሞ የብልጽግና ፓርቲ አሉ ከሚባሉ የዓለም ፓርቲዎች ታዋቂ ነው አለ ብልጽግና ትግራይ ውስጥ አይታወቅም ሌላው ቀርቶ እንኳን አውሮፓ ድረስ። እና ይሄ እግረ መንገዶትን እንግዲህ የወጣቱ ትግል አለ ሰፋ ያለ ውይይትን ያደረግነው እንደማጠቃለያ ያው የአዴፓ መሪዎች ቀደም ሲል በአዴን ከዚህ ቀደም የነበረውን ታሪካቸውን ህዝብ እንዲያድሱ ያደረገላቸውን ይቅርታ የበሉና ዛሬም ለኦህዴድ ኦዴፓ ባሪያ ሆነው ህዝባቸውን እያስገደሉ ያሉ ናቸው። በሌላ በኩል ደግሞ ጎንደር ላይም ሌሎች ህዝቡ በአጠቃላይ አማራ እንደ አንድ አማራ ቆሟል። የተገደሉት ሙስሊሞች ናቸው፣ የተገደሉት ክርስቲያኖች ናቸው፣ የተገደሉት በአማራነታቸው ናቸው እና አማራ አንገቱ አንድ ነው እየተባለ እነሱ ሰውን በብሔር በሃይማኖት ለመከፋፈል በጎጥ ለመከፋፈል ይሞክራሉ። እርስ በርሳቸውም ጎጃም ጎንደር እየተባሉ ሰራዊቱም ልዩ ኃይሉንም በዛው መሰረት ለመከፋፈል እየሞከሩ ነው። የፖሊስ ኮሚሽነሩን አበራዳሙን ለጊዜው አግደውታል። ገኘት ሻገር ልዩ ኃይሉንም ፕሬዚዳንትም ሆኖ እንደገና ካልመራው ብሎ አጣዬ አካባቢ የተፈጠሩት ችግሮች ላይ እጁ እንዳለበት በግልጽ እየተነገረ ያለበት ሂደት አለ። ከዛ ውጪ ግን አማራ እንዳይታረድ ውርደቱ ሞቱ ቤቴ ድረስ እንዳይመጣ ብሎ የሚታገለው ኃይል እንደገና እነዚህኑ አመራሮች ጎንደር ጎጃም እየተባለ ጎንደር አካባቢው ከጎንደር ስለሆነ የክልሉ ፕሬዚዳንት እሱን መደገፍ፣ ያኛው ደግሞ ጎጃም ከሆነ እንደዚህ እንዲህ አይነት እንቅስቃሴ እንዲህ አይነት ውስጥ ሽኩቻቸውን ይዘው እንዴት ነው የአማራን ህዝብ ከችግር የሚያድኑት? ከችግር እናድናለን በስልት እየሰራን ነው የሚል ማጭበርበሪያና ማታለያ ሰሞኑን የሰጡበት ሁኔታ አለ። ምን መሰለ የኢትዮጵያ ፖለቲካ የብሔር ፖለቲካ ነው። የብሔር ፖለቲካ የአንድ አካባቢ ፖለቲካ ነው። የሀገር ልጅነት ፖለቲካ ነው። የመንደርተኝነት ፖለቲካ ነው። ስለዚህ መሰረቱ ይሄ ነው። በመንደር ፖለቲካ ውስጥ ስትመጣ ከመንደር ተሰባስበ ነው የምትመጣው። በቲፎዞ ነው ማለት ነው። የጎበዝ አለቃ ነህ ማለት ነው አንተ። ስለዚህ በህወሓት ዘመንም ይሁን አሁን የሚሰራው በቡድን ነው፣ በቲፎዞ ነው። የየራሱ ቡድን አዋቅሮ ነው የሚሰራው። በየመስሪያ ቤቱ ብታየው፣ በደህንነት ተቋም ውስጥ የአድዋ ልጆች የራሳቸው ቡድን ነበራቸው። ትግሬዎቹ
አማራ ሲገባባቸው ኦሮሞ ሲገባባቸው ሌላው ሲገባባቸው አንድ ናቸው እርስ በርሳቸው ሲሆኑስ እርስ በርሳቸው ሲሆኑ አድዋዎች ለብቻቸው ለስልጣን ለማደግም ለብቻቸው ምንም ለመተሳሰብም ለመነጋገርም ለመጠያየቅም ማህበራዊ ግንኙነታቸው ለብቻቸው አክሱሞች እንደዛ ከፍ ሲል ደግሞ አሻአም ይባላል አክሱም ሽሬ አድዋ የህዋት የትግል መሰረት የሆኑ የመሪዎች እና የትግል መነሻዎች የተፈጠሩበት ተብሎ በትግራይ ውስጥ ወሳኝ የህብረተሰብ ክፍል እና የታጋዮች አምባ ተባለ ይሄ አካል ነው ይሄ ክፍል ነው ደግሞ ከዚያ ቀስ ብለው ደግሞ አሁን ግን ጌታቸው ረዳን በለው ይሄ ደብረጽዮን አሻአ ከሚለው የህብረተሰብ አስተሳሰብ አንጻር የተንቤንን ሰዎች የሌሎችን ሰዎች ያንቋሽሹና ይጠሉ እንዳልነበር ዛሬ ግን የተሸጎጡት ተንቤን ውስጥ ነው ተመልከት እና በቡድን ነበር ባለፈው ነግረህ ያለው መለስ ዜናዊ የሚመለመላቸው የራሱ ምልምሎች ነበሩት ብዬህ ነበር የራሱ ምልምሎች የራሱ ገረዶች ናቸው የበረከት ስምኦን የራሱ ምልምሎች የራሱ ገረዶች ናቸው ለሹመትም የሚያጫቸው እሱ ነው የሚጠላቸውም እሱ ነው ከቀበሌ ጀምሮ አዲስ አበባ ከተማ ብትሄድ በቲፎዞ ነው በቲፎዞ ተነጋግሮ አንተ እንዴት ትመርጠኛለህ ይሄን ያልደም አንተ ደግሞ እንዲህ አድርገን እናስመርጣለን እየተባለ በቲፎዞ ነው የኢትዮጵያ ፖለቲካ የቆየው የአማራ ፖለቲካ ደግሞ በተለየ ሁኔታ ይሄ ያለበት ነው በወረዳ ደረጃ በቀበሌ ደረጃ የይታ ሀገር ሰው ነው ይባላል ይሄ ማያዋጣቸው ሲሆን ባለፈው ነግሬሃለሁ ክርስትና ያነሳሉ ልጁን ትልቅ መሪ የተባለውን ሰው ክርስትና ላንሳ ይላል የተወለደችው ልጅ ሴት ከሆነች ሚስቴ ወይም ባለቤቴ ታንሳ ይላል ዝምድናውን ስለፈለገ አየ በቃ የኢኮኖሚ ጥገኛ ስትሆን ያስተሳሰብም ጥገኛ የማህበራዊ ህይወት ጥገኛ ትሆናለህ በእንዲህ አይነት ሁኔታ አትንካኝ አልንካ በሚል ቡድን ካላዋቀሩ በስተቀር እርስ በርሳቸው ይባላሉ ለምሳሌ ገዱ አንዳርጋቸው ባህር ዳር በነበረበት ጊዜ ሰፊ ቡድን አዋቅሮ ነበር ከፊሎቹን ልጆቹን ክርስትና እየሰጠ ደጋፊዎቹ አረጋቸው ከፊሎቹን ስልጣን እየሰጠ ከፊሎቹን በተስፋ ይዞ የማይሰራው ነገር አልነበረም ሌሎችም እንደዛው ናቸው ልንገረ ስለዚህ የምንድነው ስለሚፈሩ በቃ ከሰራ እንዳይባረሩ ስለሚፈሩ በግምገማው አንዱ ያየውን ለሌላው ስለማይምረው ሲናቆሩ ስለሚውሉ ቢያንስ ከኋላ የተወሰነ ቲፎዞ ሊኖር ይገባል አንተን የሚያደንቅ አለዛ ምንም ሰው ከሌለህ የሚደግፍህ ሰው ከሌለህ እዛ የራስህ ቲፎዞ ከሌለህ ከማን ጋር ለየትኛው ግሩፕ ነህ ተብለህ ትጠየቃለህ እረ ምንም የለኝም ስለዚህ አንድ ቀን ካጠፋህና በቃ ከጠሉ ወይ ቦታን ከፈለጉ በሙሉ ይረባረቡባል ሌላ የሚደግፈው ስለሌለ በሉት ይሄንን ሐሳብ ስታነሱበት በውሸት ይናደዳል ያን ጊዜ ሲናደድ በስሜት ይሳሳታል ከዚያ እንዲታገድ እናረጋዋለን ይላሉ እንዲህ አይነት እኮ ነው እንዴት ያለ የተጨማለቀ እና የተበላሹ ሰዎች ስብእናቸው የሞቱ ሰዎች ለኖሯቸው ሲሉ ሰዎችን ጎርተው በሰዎች ደምና ህይወት ነግደውና ተሸጋግረው የሚኖሩ ኃይሎች ናቸው እና በዚህ ደረጃ ያለ ኃይል ነው አጠቃላይ ግን የትግል ምራቆች ምን መሆን አለባቸው አንተው እንዳልከው ቀደም የትግል ምራቆች ምንድነው መሆን ያለባቸው ታዲያ አሁን ሰላማዊ ሰልፉ ተቀጣጥሏል በውጭም በአገር ውስጥም በተለይ እናንተ ከተነጋገርን በኋላ ህብረተሰቡ የተሟላ መረጃ ማግኘት ከጀመረ በኋላ አሁን በአማራ ህዝብ ውስጥ ናሽናል ኮንሰንሰስ የሚባለው ነገር ተፈጥሯል ብሔራዊ አስተሳሰብ ዝምድና ተዛምዶ ተፈጥሯል የጋራ አስተሳሰብ የጋራ ፍላጎት ያለ ጨቆን ባይነት አስተሳሰብ ተፈጥሯል በአማራ ህዝብ ላይ ያለው የትግል ስልት ከሌሎች ብሔርና ብሔረሰቦች ይለያል ምክንያቱም በአማራ ህዝብ ላይ መደባዊና ብሔራዊ ጭቆና አለ አሁን ኢትዮጵያ ውስጥ ምናልባት መደባዊ ጭቆና ሊኖር ይችላል በአንዳንድ ብሔሮች ላይ ለምሳሌ ጉራጌ ከሱቁ መርካቶን አስለቀቆታል ህዋት ከንግድ ስርዓቱ አባሮታል እነሱ ብቻ ነጋዴ እንዲሆኑ ሆነዋል የንግድ ስርዓቱን በሚገባ ይዞ ይመራው የነበረውን የጉራጌ ህብረተሰብ ከጥቅም ውጭ አድርገውታል አንዲት ወደብ አለች ኤርፖርት ናት ወደባችን እንግዲህ ሌላ ወደብ የለንም ወደባችንንም አስረክቧል መለስ ዜናዊ ኤርፖርት ባለችዋ ወደብ የጉራጌ ልጆች የአማራ የኦሮሞና የደቡብ ሰዎች ሌሎችም እንዳይጠቀሙበት የትግሬ ቡድን ተቋቁሞ ነበር ይነግድ የነበር የውጭ ንግድና አስመጭና ላኪ ወይም የማስገባት ስራ በጣም በሚገርምህ ሁኔታ ያውም ደግሞ የሚፈልገውን ያህል ቀረጥ ሳይከፍሉ በርካሽ አስገብተው በፓለት ጨርቅ ነው ወይም የተለየ ማቴሪያል አድርገው ግን
የሞባይል የኮምፒውተር አክሰሰሪስ ወይም ራሱ ሞባይሉን ኮምፒውተሩን አስገብተው ለተሟላ ሁኔታ ይሸጡ ነበር በተለየ ሁኔታ። ስለዚህ የንግድ ፍቃዶቻቸውን እየመለሱ በርካታ የጉራጌ ልጆች የስልጤ ወይም ሌሎች ሁሉ ከጥቅም ውጪ ሆነዋል። በርካታ አማራ አሁን አብሮክ በርካታ አማራ ነው ይገርመኛል። መላኩ ፈንታን የኔ አርበኛ ብሎ መኪና ሲሸልመው መላኩ ፈንታን የተገፋና የተበደለ ተደርጎ ያማራ ተቆርቋሪና ያማራ ሰው ተደርጎ ሲነገር ያሳዝነኛል። እኔ አስተውሳለሁ ያውቃለሁ መላኩ ፈንታ ምክንያቱም እሱን ማቀው ከበፊት ጀምሮ ቢሆንም በኋላ ቦሌ ኤርፖርት ካርጎ ተርሚናል ሴኩሪቲ ኃላፊ ያለሁኝ የቦሌ ጉምሩክ ጽፈት ቤት ያለው እዛው ጋር ካርጎ ስለሆነና ብርሃን ይመር የሚባል ስለነበረ ኃላፊው እሱ ጋር እንቀራረብ ስለነበረ በኋላም ደግሞ አሊ ሱሌማን የሚባል የጸረ ሙስና ኮሚሽን ኮሚሽነር አሁን እንኳን የቱርክ አምባሳደር ወይም ሌላ ሀገር ሆናል ወይ ሜክሲኮ ብራዚል እንደዚህ እና ከሱ ጋር መከረ ነበር ስለ መላኩ የሚሰራቸው ስራዎች አማራን በእንዲከስር ያደረገ የማይገባ ታክስ እንዲ አመታዊ ግብር እንዲከፍል እያደረገ የማይገባ ቫት የማይገባው ሰው ቫት እንዲመዘገብ ያደረገ ይሄ ቫልዩብል አድድ ታክስ የሚሉት ቫት ይሄ ተጨማሪ የእሴት ታክስ የሚፈልጉትን ነጋዴዎች ለማጥቃት ይጠቀሙበት። አዎ ለምን መሰለ አሁን የቫት ምዝገባን በተመለከተ የትኛው ሀብታም ይመለከተዋል ወይም የትኛው በተመለከተ ብለን የመረጃ ተቋሙ ራሱ ያጠና ነበር ስለ ሀብታሞች የመረጃ ተቋሙ የኢኮኖሚ መምሪያ ዘርፍ ይሄንን ሲያጠና እኛ እንደ ግብአት እናቀርብላቸው ነበር ቫት የሚመለከተው ባለሀብት ማን መሆን አለበት። በመጀመሪያ ደረጃ ቫት የሚመለከተው ባለሙያ የአመታዊ የሽያጭ ገቢው 500 ሺህ ብር የሆነ ቫት ይመለከተዋል ተባለ። ቀጠለና 250 ሺህ የሽያጭ ደረጃ ከሆነ ይመለከተዋል ተባለ። አሁን ቀጥሎ 200 ሺህ ሊደረስ ይመስልኛል ወይም ከዚያ በታችና 50 ሺህ አመታዊ የሽያጭ መጠናቸው ያልሆኑ አማራዎች በውሸት ሱቃቸው ወይም መደብራቸው ወይም ንግድ ተቋማቸው በዝርዝር ሳይታይ ያስገቧቸው እቃዎች እና የሸጧቸው በአጠቃላይ ያለው የሰራተኛ ብዛትና ወጪና ገቢው ሳይመዘን 500 ሺህ ይሸጣል እየተባለ 50 ሺህ እንኳን የማይሸጥ ሰው መክፈል ያቃተው በዚያ በባት ደግሞ እንዳይሸጥ ያቺን ትንሽ ንግድ እየነገደ በባት እንዳይሸጥ ገዢዎች ስለማይሄዱለት ምክንያቱም የባት ክፍ ተጨማሪ ስለአለ በሚል ታታ ሰዎች ንግድ ፈቃዳቸውን መልሰዋል። ስለዚህ ይሄን ሁሉ ማነሳለስ ወደፊት እናነሳዋለን ግን ይሄን ሁሉ ማነሳለህ ግን አማራ እንደሌሎቹ መደባዊ ጭቆና ብቻ ሳይሆን የኢኮኖሚ ችግር ብቻ ሳይሆን የደረሰበት ብሔራዊ ጭቆና የደረሰበት ብቸኛ ብሔር ያለ በኢትዮጵያ ውስጥ አማራ ነው። ብሔራዊ ጭቆና ማለት በብሔራዊ ማንነቱ ሃይማኖቱን ባህሉን ኢኮኖሚያዊ ስርቱን ሰባዊ ማንነቱ እንዳይከበርና እንዳይኖር የተነፈገውና የተከለከለ በኢትዮጵያ ውስጥ ተሳዳጅ የሆነ ህብረተሰብ ያለው አማራ ብቻ ነው። ከዚህ አንፃር ትግሉ የተለየ ነው የአማራ ትግል ብየ ለማሳየት ነው። ስለዚህ የትግል ምራቆቻችን ያንን መሰረት ያደረጉ ናቸው። አሁን የባለፈው ትግል የተጠለፍነው ምንድነው ድንጋይ ሲደረድር ከነበረ ሌላ ህዝብ ጋር እኛ ጥይት ከደረታችን ያስገባን መስዋዕትነት የከፈልን አማራዎች ትግላችንን ሽጠን በጥቂት ወሮበላ ወንበዴዎች ቀድም በተቀስቋቸው ነጥላውን እንደደመቀና እንደገዱ በተመሳሰሉ ሰዎች የትግል ውጤታችን የተሸጠበት ምክንያት እኛ የታገልነው የትግል ስልት ከሌላው እንደሚለይ እኛ የምንታገልበት መንገድ ለብሔራዊና መደባዊ ጭቆና ነጻነት እንደሆነ ስላልገባን ስለሆነ አሁን የትግል ስልታችን ይለያል ጭቆናችን ይለያል ችግራችን በሙሉ ብሶታችን ከሌላው ህብረተሰብ ይለያል። ስለዚህ የምንፈልገው ውጤትም ይለያል። ጉራጌ የሚጠይቀው ስልጤው የሚጠይቀው ኦሮሞው የሚጠይቀው የትግራይ ሰው የሚጠይቀው የኛ አይደለም የኛ የተለየ ነው። ከዚህ አንፃር የተለያዩ በሰባት የሚከፈሉ የትግል ምራፎች ቀጥሎም ጥሪዎች እናደርጋለን። አንደኛው ምራፍ የተቃውሞ ሰልፉ በሀገር ውስጥና በውጭ ሀገር ተጠናክሮ መቀጠል አለበት። ባለፈው ጊዜ እንደታየው አንድ ጊዜ ሰልፍ አድርገን ማቆም አይደለም በውጭም በሀገር ውስጥም ተጠናክሮ መቀጠል አለበት ሲባል አንድም ሁለትም ሶስትም ቀን መንገድ ዘግቶ በመቀመጥም የስራ ቦታዎችን ሌሎችን ተቋማት ዘግቶ በመቀመጥም የሚሰሩ ነው የሚያወሩት። ስለዚህ በተከታታይ በየሳምንቱም በየሶስት ቀኑም እየተደረጉ ለዓለም ህብረተሰብ በአገር ውስጥ ላለው ሁኔታዎች
በሙሉ ማሳወቅና ጠንክሮ መዝለቅን ይጠይቃል። በዚህ ሂደት ውስጥ በተከታታይ በሚናደርግበት ጊዜ ሽማግሌዎች፣ የሃይማኖት አባቶች ወይም ታዋቂ ግለሰቦችና ፖለቲከኞች በሽምግልና ሊመጡ ይችላሉ። ምናልባትም ሰልፎችን የሚመሩ ወይም ታዋቂ ናቸውና በስርዓቱ ላይ ተቃውሞ የሚያነሱ ናቸው በሚባሉ ሰዎች ላይ በእንዲህ አይነት መንገድ ለሽምግልና የሚመጡትን እንዲያውም መመለስ ብቻ ሳይሆን እየተከታተሉ ማጥቃትን ያስፈልጋል። እነዚህ አደርባዮች ናቸው ተናንትና ባርበኝነት በየጫካው የነበሩ ፋኖዎችን ሲያስመጡብን የነበሩ በሽምግልና ቡትቷቸውን እየተሸከሙ ይሄዱ ሰላዮቹ ነው ይያለ ግን ካህን መስለው ግን ያገር ሽማግሌና አዋቂ መስለው የመለሱበት ሁኔታና ትግላችን ያጨናገፉበት መረሳት የለበትም። ለሽምግልና ጆሮአችን መሰጠት የለበትም። ሽምግልናው የሚጠናቀቀው ድላችን ስናገኝ ብቻ በመንግስት ለውጥ ነው። ለምሳሌ ቀሲስ ጌታቸው የሚባሉ ወይም ደግሞ አንድ የቤተ ክህነት ሰው በባህር ዳሩ ስብሰባ ላይ በተናንትናው ዕለት ተገኝተው እውነተኛውን ሶስት ፍሬ ነገሮች ተናግረዋል። አንደኛ አብይ አህመድ ውሸታም ነው፣ ሁለተኛ ጨፍጫፊና አስጨፍጫፊ ነው ብለውታል። እና እንዲህ አይነት ሰይጣን ሰው ማይቻል ያገኛል። እኛ ምን ፈልገው ሃይማኖት መሪ እንደዚህ አይነት ነው። ሃይማኖት ማለት ነጻነት ነው። ሃይማኖት ማለት ፍትህ ነው። ሃይማኖት ማለት ነግለኔ ብሎ ማሰብን የሚያጠቃልል የተሟላ ስብዕናን መላበስ ነው። ቅንነት ነው። አስተዋይነት ነው። አስርቱ ተዛዛት ለመፈጸም መዘጋጀት ነው ሃይማኖት ማለት። ድሪቶ መሽከም አይደለም ሃይማኖት ማለት። እንደምናያቸው አጭበርባሪ ካህናት፣ እንደምናያቸው አታላይ ጳጳሳትና ፓትርያርክ ሃይማኖት ማለት ያ አይደለም። አሁን የማየው ለምሳሌ ፓትርያርክ ማቲያስ ከአሜሪካ እንዴት እንደሄዱ ከእስራኤልም እንዴት እንደመጡ ወደ አሜሪካ አውቃለሁ ታሪካቸው። ከእስራኤል ወደ አሜሪካ የመጡበትም ብዙ ዝርዝር አለ ወደፊት ነው ማቀርበው አሰለቻለሁ። ስለዚህ እኒህ ሰው ህዋት በጳውሎስ ሞት በኋላ ወሰዳቸውና ቅዳሴውን በግዕዝና በትግርኛ አደርጋለሁ አማራን ከቤተ ክህነት ተጠራርጌ አወጣለሁ የቤተ ክህነት ገንዘብም ለህዋት እድገትና ለመንግስት ስልጣን እንድትውል አደርጋለሁ ብሎ ቃል ገብቶ የሄዱ ሰው ሰሞኑንም አየው ሲያለቅሱ በካሜራ ቀርጸው በፌስቡክ ላይ ይለጥፋሉ። እንግዲህ የቤተ ክህነት ወይም ደግሞ ያንዲት ሀገር ያንዲት ኦርቶዶክስ ቤተክርስቲያን ትልቅ መሪ የተባለ ሰው ሲያለቅስ እንባህን አሳይቶ በካሜራ ማሳየት ሳይሆን ስለ እውነት መስዋዕትነት መክፈል 24 ሰዓት ተክቶ መጸለይ ነው የሚያስፈልገው። እሺ በመሰረቱ እንግዲህ ሌላ ምዕራፍ 2 ያለማቋረጥ ከሶስት ቀናት በላይ መንገድ ዘግቶ መሰለፍ የትራንስፖርት የመንግስትና የግል ስራዎች እንዲቋረጡ ማድረግ የምዕራፍ አንዱ አልሳካሲልና በፍጹም መልስ ሊመለስልን ካልቻለ መልሳችን ምን መሆን አለበት ወደፊት በመጨረሻ ላይ የምገልጸው ነው። ወደ ሁለተኛው ምዕራፍ መሸጋገር አለብን። በተከታታይ ለ3ና ከዚያ በላይ ለሆኑ ቀናት መንገድ ዘግቶ መሰለፍ ምዕራፍ 3 እነዚህም አልሳካ ብለው የአማራ ልዩ ኃይልና ሌሎች አዲስ አበባን ቢሆን በጸጥታ ኃይሎች እርምጃ ከተወሰደብን ተገቢው ፍትህ ሊሰጠን ፈቃደኝነት ከጎደለ ወደሚቀጥለው ምዕራፍ እንሸጋገራለን። ወደ ምዕራፍ 3 ምዕራፍ 3 የብልጽግና እርምጃ ተጠናክሮ የአማራን ህዝብ ከጎዳ የቤት ውስጥ አድማ ማድረግ የሚንቀሳቀስ ትራንስፖርት ወይም የባዕዴን ካድሬዎች ላይ ብቀላ መፈጸም ሌላው ከባዕዴን አባላትና ቤተሰብ ጋር መቆራረጥ ማህበራዊ ተሰስርን ሙሉ በሙሉ ማቋረጥ ከነሱ ጋር የሰንበቴ የቁብ የማህበር ወይም ሌሎች የግል ግንኙነቶችን ማቋረጥ ምክንያቱም የፋሽስቱ ኃይል አካሎች ስለሆኑ እነዚህ ሁሉ አሁንም ጫናው ከበዛብን ምዕራፍ 4ን የትግል ስልት እንከተላለን። ምዕራፍ 4 የትግል ስልታችን መንገድ፣ ድልድይ፣ ኤርፖርት፣ የስራ ቦታዎች የመሳሰሉት የመዝጋት ስራዎችን እንሰራለን። ይሄን ሆኖ ለውጤት ካልበቃና አሁንም የብልጽግናና ሌሎች ኃይሎች እርምጃቸው እየጎዳን ከሄደ ወደ ምዕራፍ 5 የትግል ስልት እንገባለን። ይህም የመንግስት ተቋማትን የብልጽግና አመራርን ሬዲዮና ቴሌቪዥን ጣቢያዎችን ቤተ መንግስትና ሌሎች የክልል የአማራ ክልል የባዕዴንና የምክር ቤት ጽህፈት ቤቶችን በቁጥጥር ስር የማዋል ስራ እንሰራለን። ከዚያም በኋላ በራሳችን የጎበዝ አለቆች መርጠን ቦታዎቹና ቢሮዎቹን እንዲያዙ እናደርጋለን። ምዕራፍ 6 የተባበሩት መንግስታት ጦር እንዲገባ ወደ ኢትዮጵያ እና ሀገሪቱን እንዲያረጋጋ የሚያልቀውን የአማራ ህዝብ እንዲታደግ ዓለም አቀፍ ጥሪዎች ማድረግ አለብን። በኢትዮጵያ ውስጥ ያሉ ለዓለም አቀፍ ድርጅቶች ዲፕሎማቶች በጽሁፍ በቃል ማቅረብ የተባበሩት መንግስታት እንዲገባ የሚለው
የአገሪቱ ሉዓላዊነት ማስደፈር አድርገው የሚያቀርቡ ወገኖች አሉ። ይሄ ሐሳብ አልፎ አልፎም ተቃዋሚዎች ያነሱት ነበርና አሁን ባለው ሁኔታ ውስጥ መንግስት የዜጎችን ደህንነት ማስጠበቅ የማይችል ከሆነ እንዲህ አይነቱን ጥያቄ ማቅረብ ይገባል እንደሚሉት ሁሉ አይገባም ብለው የሚያምኑ ወገኖች አሉና እዚህ ላይ ጨምረው አስተያየት ቢሰጡኝ ውይይታችንን እናጠቃለን። ትክክል ነው ያስፈልጋል ምክንያቱም ያለው መንግስት ራሱ ያስጨፈጨፈንና እየጨፈጨፈን ስለሆነ ስለ ዓለም ሰላምና ስለ ህዝቦች ነጻነት የሚጨነቁ የምዕራብ አገሮች ገብተው ሰላማችንን ቢያስከብሩልን ከልቂቱ እንድናለን ብለን ስለምናመን መንግስት ያማራ ህዝብ መንግስት ስለሌለው ያማራ ህዝብ የመኖር መብትና ነጻነት ስለተነፈገው የተባበሩት መንግስታት ጦር መግባቱ አስፈላጊ ስለሆነ ሉዓላዊነቷም የተደፈረ በሱዳን የተደፈረ በራሱ መንግስት በተባለው አሸባሪ ኃይልም የተደፈረች ሀገር ስለሆነች የተደፈረች ስለሆነች በአጠቃላይ ሰላማም የተናጋ ስለሆነ ይቺ ሀገር እንዳትፈርስና እንዳትበተን የፈለገ ዓለም አቀፍ መንግስታት የራሳቸውን ሰራዊት አስገብተው ልክ እንደ ሶማሊያ ልክ እንደ ኢራቅ ልክ እንደ ሌሎችም ሀገራት እንደ ቦስኒያ ልክ እንደ ሌሎችም ያንን ያማራ ህዝብ ያንን ክርስትናና እስልምና አምነት እና ያንን ታሪክ የምስራቅ አፍሪካን ሰላምና ደህንነት የሚያረጋግጡበት ነባራዊ ሁኔታ እንዲፈጠር ከዚህ ጋር ተያይዞ የተባበሩት መንግስታት ጦር ከገባ በኋላ የሽግግር መንግስት የራሱ የተባበሩት መንግስታት ጦር ባለበት እንደየብሔሩ የሰው ብዛትና ያሰፋፈር መልካ ምድር መጠን በመንግስት ውስጥ ያለው ውክልና የሚወሰንበት የመንግስት የሰው ኃይል የሚዋቀርበት ህገ መንግስትም በአዲስ የሚረቀቅበት አዲስ መንግስት የሚዋቀርበት ነባራዊ ሁኔታ እንዲፈጠር በእንዲህ አይነቱ ሁኔታ ካልሆነ በስተቀር የቄሮን የኦነግን ልዩ ኃይልን ወይም ቁጥረኛ የሆነው የራሱን ሰራዊት በሙሉ አሰልፎ ለእንዲህ አይነቱ ነገር ሊዘጋጅ ስለማይችልና ፍትህ ስለማይረጋገጥ ተታጠቀና የጸጥታ ተቋምን በእጁ ካደረገ ኃይል ጋር ተሟግቶ ስልጣን ማግኘት እንደየብሔር መጠናችን ስለማይቻል የተባበሩት መንግስታት ጦር የሚገባበት በአጠቃላይ ስለተጨፈጨፉ ህዝቦቻችን ደግሞ የሚጣራበት ሁኔታ በአገር ውስጥና በውጭ አገር መንግስታዊ ላልሆኑና መንግስታዊ ለሆኑ ድርጅቶችና ለተለያዩ በጽሁፍና በቃል እና በሰልፍ በተለያዩ ሁኔታዎች ማቅረብ ይጠበቅብናል። ምዕራፍ 7 ሁሉም ያማራ ህዝብ እልህ አስጨራሽ ለሆነው የነጻነት ተጋድሎ ይዘጋጅ። ይሄውም የትጥቅ ትግል ቀጠናዎች አንደኛው ጎጃም በአባይ በረሃ ስናን ፈረስቤት ቋሪት ሸከላ ፋግታ ኮሶበር ወደ መተከል አላፋጣቆሳና ቋራ በሚያስገዱ ገዢ ቦታዎች ሌላው ጎንደር ጋይንት በለሳ በየዳ ጃናሞራ ደባርቅና አርማጭሆ በሚባሉ ገዢና ተራራማ ቀጠናዎች ሸዋ ከሰሜን ሸዋ አባይ ቢቸና ሞጣ እና በአባይ በረሃዎች እና በመሳሰሉት ሌላው የመጨረሻው ጥሪ ማድረግ የምንፈልገው በመከላከያ ሰራዊት ውስጥ ለምትገኙ የአማራ ተወላጆች በአማራ ክልል ልዩ ኃይል ውስጥ የምትሰሩ አማራዎች በአማራ ክልል በአዲስ አበባ ከተማ በሌሎች ከተሞች የምትሰሩ የፖሊስ ሰራዊት አባላት ለአማራ ሚሊሻ ወይም ህዝባዊ ሰራዊት ለአማራ ፋኖ በግልና በመንግስት የታጠቃችሁ የአማራ ህዝብ በየትኛውም ክልል የምትገኙ ከመከላከያ ከልዩ ኃይል ከፖሊስ የተመለሳችሁና የተቀነሳችሁ አማራዎች የቀድሞ ሰራዊት አባላት በተለይም የምስራቅ ጎጃም የቀድሞ ሰራዊት ማህበር የምዕራብ ጎጃም ማህበር የደቡብ ጎንደር ማህበር የሰሜን ጎንደር የደቡብና የሰሜን ወሎ የሰሜን ሸዋ የአዲስ አበባ ከተማና የሌሎችም አካባቢ የቀድሞ ሰራዊት አመራር ማህበር አባላትና የፖሊስ ሰራዊት የቀድሞ ማህበራት በተናጠልም ሆነ በቡድን ለሚቀርባችሁ ሰዎች ስልጠና መስጠት ከነትጥቃችሁ በቡድን በመታወቃችሁ አካባቢዎች መንቀሳቀስ በሚል በጣሊያን ዘመን እንደተፈጸመው ሁሉ አቀፍ ያርበኝነት እንቅስቃሴ እንድትሰሩ ጥሪ ይቀርባል። ከሰራዊቱ በልዩ ኃይሉም ተመልሳችሁ ለአማራ ህዝብ ነጻነት ታሪክ ለመስራት ተዘጋጁ ተነጋገሩ። ለኦሮሞ መንግስት ስልጣን ለማስጠበቅ ሲባል በከንቱ እናንተም አትለቁ። ስለዚህ እነዚህን ጥሪዎች በመጻታ አማራ ንቅናቄ ስም ሳቀርብላችሁ ትግሉ በፌስቡክና እናብይ እንዳቀለሉት በውጭ ብቻ የሚደረግ ጮት ሳይሆን በአገር ቤትም መሬት የረገጠ ህዝባዊ እንቅስቃሴ እየተደረገ መሆኑን ከግምት ውስጥ በማስገባት ሁሉም የየበኩሉን ካልተወጣ በስተቀር እልቂቱ እየሰፋ እንደሚሄድ በዚህ አጋጣሚ ላረጋግጥ ፈልጋለሁ። ለሰጠኝ ጊዜ በጣም አመሰግናለሁ። ከልብ አመሰግናለሁ አቶ አያሌው። እንግዲህ ወለፊትም ሌሎች መረጃዎችን መሰረት አድርገን ችግሩ ከዚህ የከፋ እንጂ ያነሰ እንደማይሄድ
ምክንያቱም ችግሩን ጠቅላይ ሚኒስትሩን ጨምሮ ሌሎች ላይ ጣት በመቀሰር ዋናውን በሽብር የተሰማራ መንግስት ኃይል እየሸፈኑ ያለበት ሂደት አለ። ይሄ ተጨማሪ ጥፋቶች እንደሚካሄዱ ማአመላካች ነው። በአጣዬና አካባቢዋ ከጉዳት የተረፉ ነዋሪዎች የሚሰጡአቸው ምስክርነቶች ጠቅላይ ሚኒስትሩ ትላንት ባለስልጣናትን ሰብስበው ሲናገሩ የነበረው ውሸትና ጅግ በጣም ሐሰተኛ እንደሆኑ በግልጽ በአደባባይ ከዚህ ቀደም ሲናገር ከነበረውም በላይ ያስመሰከረ ነው። ለነበረን ቆይታ ከልብ አመሰግናለሁ። ሰፋ ያለ ጊዜ ነው ተወያየነው። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አድርጋለሁ። መልካም ጊዜ ሆነልዎ አቶ አያሌው። በጣም አመሰግናለሁ። እግዚአብሔር ይስጥ። መልካም ጊዜ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ስለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ አላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።